ጥሩ አለባበስ የለበሰ አንድ ጎልማሳ ሰው ከፖርትላንድ ወደ ኦሪጎን ለመሄድ በተዘጋጀ አውሮፕላን ላይ ተሳፈረ። አውሮፕላኑ ከተነሳ በኋላም ብዙም ሳይቆይ ሰውየው ለበረራ አስተናጋጇ በቦርሳው ውስጥ ቦምብ እንደያዘ በተረጋጋ መንፈስ አሳውቋት ለፖሊስ እንድታሳውቅ ይነግራታል። አክሎም $200,000 እና ፓራሹት እንደሚፈልግ ይገልጻል። በፍላጎቱ መሰረት $200,000 እና ፓራሹቱ አውሮፕላኑ መጠለፉን አውቀው ተሳፋሪዎችን ለመታደግ በሚከታተሉት የጦር ጀቶች አማካኝነት ይቀርብለታል። እናም እዛ አውሮፕላኑ ሰማይ ላይ እንዳለ ገንዘቡን ይዞ ተወርብሮ ይወርዳል። ሊያርፍበት ይችላል ተብሎ በተገመተበት ቦታ ሁሉ ተፈለገ፣ ሊገኝ አልቻለም። ይህ ግለሰብ ዲቢ ኩፐር ይባላል። ሰላም ጤና ይስጥልኝ ውድ አራም ዩቲዩብ ቤተሰቦች፣ ዛሬ ማንነቱ ስካውን ያልታወቀው የአውሮፕላን ጠላፊ ዲቢ ኩፐርን ያልተሰሙ ወነታችን እናስቀኛው ሰበናል። መልካም ፍቃዱ ከሆነ ይከታተሉ። አስረኛ ስካውን ማንነቱ አልታወቀም አልተገኘም። እንደ አውሮፓውያን አቆጣጠር በ1971 በዲቢ ኩፐር የተካሄደው ጠለፋ በኤፍቢአይ የምርመራ ታሪክ በንግድ አውሮፕላን ላይ ከደረሱት ጠለፋዎችኛው ስካውን ያልተፈታ ወንጀል ነው። በመስከሮች የተገለጸው ሰው በተረጋጋ ሁኔታ ገንዘብ የያዘውን ሻንጣውን ይዞ ከአውሮፕላኑ ዘሎ መውረዱን ገልጿል። ስለማንነቱ በርካታ መላምቶች አሉ። አንዳንዶቹ እንደሚጠቁሙት ታዋቂው ጠላፊ ሪቻርድ ፍሎይድ በ1972 የንግድ አውሮፕላን ጠለፋ በፈጸመው $500,000 ገንዘብ ጠይቆ የነበረ ሲሆን እሱ ልክ እንደ ዲቢ ኩፐር እንዳደረገው ከአውሮፕላኑ ዘሎ ወርዶ ነበር። ግን ማይክ ተይዞ ከእስር ካመለጠ በኋላ ተገደለ። ነገር ግን ብዙዎቹ ኩፐር ሊሆን ይችላል ቢሉም ማረጋገጥ ግን አልተቻለም። ዘጠነኛ የጋዱ ዓለም ጀምስ ቦንድን ይመስላል። በዲቢ ኩፐር ጠለፋ ስለ እሱ ከተነገሩ ውስጥ በጣም አስገራሚ ረጋ ያለና ቀልድ አዋቂ መልከ መልካም የሚባል አይነት ነው ትላለች የበረራ አስተናጋጅ የነበረችው። ይፋ በሆነው በኤፍቢአይ መረጃ ዘገባ በእድሜው ጎልማሳ የሚባል ሲሆን የላቲን መልክና ብልህ ጥሩ ባህሪ ያለው ሰው እንደሆነ ይገልጻል። ሙሉ ጥቁር ሱፍና ነጭ ሸሚዝ የለበሰ ሲሆን አነስ ያለ ጥቁር ሻንጣ ይዞ ነበር። አንዳንድ ተሳፋሪዎች ደግሞ ጥቁር መነጽር አድርገው ነበር ይላሉ። በጊዜው የበረራ አስተናጋጅ የነበረችው ፍሎረንስ ሴነር እንደተናገረችው ኩፐር የተረጋጋና በበረራ ወቅት 2 የአልኮል መጠጦች አዘዘኝ፣ እኔም አምጥቼለት ሂሳቡን ከፍሎ መልሱን ያዥ አለኝ። በተጨማሪም ቦምብ መያዙና አውሮፕላኑ መጠለፉን ካወጀ በኋላ ለአውሮፕላን አብራሪዎቹ እቅዱን በተረጋጋ ሁኔታ አብራራላቸው። ከአውሮፕላኑ በደህና ለመውጣት ትዕዛዙ እንዲከተሉ ይፈልግ ነበር። በመጨረሻም ኩፐር ከአውሮፕላኑ በስተጀርባ $200,000 የተከፈለውን ሳቢ ይዞ በመዝለል ጠለፋውን አጠናቋል ብላ ተናግራለች። ስምንተኛ ፊልም የሚሰራ ሰው መስሎ ከፓይለቶች ላይ መረጃ ይሰበስብ ነበር። ኤፍቢአይ በ2016 የምርመራ ፋይሎችን ለህዝብ ተለቀቀ ሲሆን በፋይሎችም ውስጥ ያልታወቁ ዝርዝሮች የነበሩ ሲሆን ከነዚህ መካከል አንዱ ኩፐር ከአጠቃላይ መገለጫው ጋር የሚዛመድ አንድ ሰው ከሚንቀሳቀስ አውሮፕላን ላይ አንድ ነገር እንዴት መጣል እንደሚያስችል ከአውሮፕላን አብራሪዎች ጋር ውይይት አድርጓል። የሰውየው መገለጫዎች ደግሞ ከኩፐር ጋር ይመሳሰላል። ፕሮቶኮሉን የጠበቀና መልከ መልካም፣ አንደበቱ የተረጋጋ፣ ቁመቱም ከ1.83 ሜትር ነበር ይላሉ። እንዲሁም የኤፍቢአይ ዘገባዎች እንደሚያመለክቱት ከኖቬምበሩ ጠለፋ 2 ሳምንት ቀደም ብሎ አንድ ያልታወቀ ሰው ከሁለት አብራሪዎች ጋር ተገናኝቶ አዲስ ፊልም ስክሪፕት እየሰራ መሆኑን ተናግሯል። አሁን እየሰራ ያለውን ፊልም ጽሁፍ ያሳያቸዋል። እሱ አንድ ነገር መሬት ላይ ለሚጠብቅ አስፈጻሚ አካል ከላይ በመጣ በትክክል ለማስቀመጥ በጣም የተሻለውን መንገድ ማወቅ እንደፈለገና አብራሪዎችም የሚጥለው እቃ ከካቢኔው ጋር በዝቅተኛ ፍጥነትና ከፍታ መብረር ለትክክለኛነቱ እጅግ የተሻለ አጋጣሚ እንደሆነ ተናግረዋል። ከኤፍቢአይ ምርመራ በኋላ አብራሪዎቹ የፊልም ስቱዲዮና ሰውየውን የሚሰራበትን አዲስ ፊልም ስም ማስታወስ አልቻሉም። ሰባት ሲያመልጥ ሞቶ ሳይሆን አይቀርም። አስቡት እስኪ በቀዝቃዛው የህዳር ወር ከ9 ኪሎ በላይ የሆነ ገንዘብ ተሸክሞ እየሄደ ባለ አውሮፕላን ላይ ዘሎ በሰላም መሬት ላይ አርፎ ሰው የሚሆን ይመስሎታል? እኔ አላስበው። ጠላፊው ደግሞ ያደረገው ይሄን ነው። ኩፐር በዋሽንግተን ሴንት ሄለን ተራራ አቅራቢያ ጥቅጥቅ ባለው ጫካ ላይ ከአውሮፕላኑ ጀርባ እንደዘለለ ተገልጿል። ኩፐር ባልታወቀ አካባቢ እንደደረሰና የቁርጭምጭሚትን ወይም የእግር ጉዳት አጋጥሞት ሊሆን እንደሚችል ይነገራሉ። በኤፍቢአይ ምርመራዎች መሰረት ማስተር ፓራሹት ሪገር ኤርሌ ጆስ እንደተናገሩት ኩፐር የሰውነት ክብደቱና የያዘው ገንዘብ ክብደት በፓራሹት ላይ ከፍተኛ ጫና ስለሚፈጥር ፍጥነቱን መቆጣጠር አይችልም በማለት ገልጿል። የሲያትል ጉዳይ ኃላፊ ላሪ ካራ ስለ መዝለሉ ሲናገሩ ያለ እቅድ ያለ ተገቢ መሳሪያ ወደ ምድረ በዳ መወርወር በእንደዚህ አይነት አስከፊ ሁኔታ ውስጥ በህይወት ማረፍ እድለኝነት ነው ብለዋል።
ምንም እንኳን ብዙዎቹ ከመሬት ላይ አርፏል ብለው የሚገምቱ ቢሆንም በከፍተኛ ደረጃ ፍላጋ በሚደረግበት ምንም አይነት የፓራሹት ፍርስራሽ ሆነ የኩፐር አስክሬን አልተገኘም። ሌላ በጣም የሚያስደንቀው ሁኔታ ደግሞ ቦይንግ 727ን የተከተሉት አምስት አውሮፕላኖች ቢኖሩም ከአውሮፕላኖች አብራሪዎች መካከል ኩፐር ከአውሮፕላን ሲዘል አለማየታቸው ነበር። ስድስተኛ ለአንድ ጋዜጣ ቃለ መጠይቅ አድርገው ነበር። እንደ አውሮፓውያን አቆጣጠር በ1972 የሲያትል ፍላግ ጋዜጣ እውነተኛውን የአውሮፕላን ጠላፊ ቃለ መጠይቅ አድርጌያለሁ ብሎ ሳምንታዊ እትሙን ያወጣል። በትክክል ኩፐር እንደሆነ ማረጋገጫ ሲጠየቁ መንግስት ለኩፐር በሰጠው $200,000 አንድ ባለ 20 ኖት ዶላር ኩፐርን ቃለ መጠይቅ ስናደርግለት ማስረጃ ይሆን ዘንድ ፎቶ አንስተናል ብሏል። ቃለ መጠይቁም ላይ ሰውዬው የአውሮፕላኑን የኋላ በር እንደከፈተ ወደ 10ኛ ደረጃ እንደሄደና ከዚያም የኋለኛውን በር በመክፈት ዘለልኩ ይላል። ፓራሹቱንም የቀበረው ካረፈበት ስፍራ ጥቂት ማይሎች ርቆ መሆኑን ተናግሯል። ሰውየውም በመሬት ላይ ሆኖ ሲጠብቀው ስለነበረው ሰው ተጠይቆ ለጥያቄው መልስ ለመስጠት ፍቃደኛ እንዳልሆነ ተናግሯል። ሻንጣዎቹ ቀይ ቀለም የተቀቡና በውስጣቸውም ያሉ ሽቦች ስለነበሩ ቦምቡ ሐሰተኛ ነው ብሏል። በጠለፋውም ወቅት አደጋ የተከሰተው አውሮፕላኑ መሬት ላይ ነዳጅ በሚቀንስበት ጊዜ ባለስልጣኖቹ ሆን ብለው እሳት በማስነሳት እንደሆነ ይናገራል። በቃለ መጠይቁ ማብቂያ ላይ ሰውየው ቢያንስ ለአምስት ዓመታት እንደሚጠፋና እገዳው ካለቀ በኋላ እንደሚመለስ ተናግሯል። በብዙ የቴሌቪዥንና የፊልም ስራዎች ላይ ተውኗል። የኩፐር ታሪክ ስሜት ቀስቃሽ ነበር እና በቴሌቪዥንና በፊልም ስራዎች በሰፊው ጥቅም ላይ የዋለ ገጸ ባህሪ ሆኗል። ኩፐር ብዙውን ጊዜ የማይሞት ገጸ ባህሪ ተደርጎ ይታያል። በቴሌቪዥን ተከታታይ ፊልም በሆነው ፕሪዝን ብሬክ ላይ አንድ እስረኛ የአውሮፕላን ጠላፊ ሆኖ በሚተውንበት ከተሰረቁ የፍጆታ ሀሳቦች አንዱ በማቅረብ እውነተኛ ጠላፊ መሆኑን ያረጋግጣል። ኤፓድል በተሰኘው ፊልም ውስጥ ዋና ገጸ ባህሪ ኩፐር እና ገንዘቡን በዋሽንግተን በመፈለግ ቅሪቱን ከ100,000 ዶላር ጎን ለጎን አግኝቶታል። ኩፐር እንዲሞቀው ሌላውን ግማሽ አቃጥሎት ይሆን እንዴ? በ1981 ዘ ሃንተር ኦፍ ዲቢ ኩፐር ተለቋል። ጠለፋውና ውጤቱን የሚያስረዳ የመጀመሪያ ፊልም ሲሆን የሚገርመው ነገር በዚህ ፊልም ውስጥ ኩፐር መሬት ላይ ካረፈ በኋላ በጫካ ውስጥ ደብቆት በነበረው ጂፕ መኪና ያመልጥና ከዚያ የቀድሞ ሚስቱ ትረዳዋለች። ይህ ፊልም ሆነ እንጂ የኩፐርን ታሪክ ጠንቅቆ የሚያውቀው አለ ይላሉ። የተወሰነው ገንዘብ ከአመታት በኋላ ተገኝቷል። በ1980 በዋሽንግተን ካንቮከር አቅራቢያ በእረፍት ላይ የነበረ አንድ የ8 ዓመት ልጅ በአሸዋማ ወንዝ ዳር በሚጫወትበት ጊዜ አንድ የገንዘብ እስር አገኘ። ገንዘቡ በ1971 ለኩፐር እንደተሰጡት ምንም ሳይጎድሉና ሳይፈቱ ነበር። ኤፍቢአይ ቴክኒሽያኖች በእርግጥ የኩፐር ገንዘብ እንደሆነ አረጋግጠዋል። ገንዘቡ የተገኘበት ቦታ ኩፐር ካረፈበት ቦታ 14 ኪሎ ሜትር ወይም 9 ማይል ያህል ርቀት ላይ ነበር። ኤፍቢአይ ለኩፐር የሰጠውን ገንዘብ ሙሉ በሙሉ በመለያ ቁጥር የያዘ ስለነበር እስከዚያ ድረስ እሱ ከያዛቸው ገንዘቦች አንድም በገበያ ላይ ታይቶ እንደማያውቅ ገልጿል። በ1972 ኩፐር የሰራውን ጀብድ በማየት 15 አውሮፕላን ጠላፊዎች የጠለፋ ሙከራ አድርገዋል። ከኩፐር የጠለፋ ስኬት በኋላ ብዙ ሰዎች በሚቀጥለው ዓመት ለመሞከር ተነሳሱ። ከነዚያም መካከል በጣም የታወቁት ሪቻርድ ፍሎ ማይክል ጁኒየር ነበሩ። ነገር ግን ኩፐር ያደረገው ለማድረግ ተስፋ የሚያደርጉ ሌሎች ብዙ ነበሩ። በጣም አስገራሚ ከሆኑት ጠላፊዎች መካከል አንዱ ፍሬድሪክ ሄይማን በተባለ ሰው ከአልበርት ፔንሲልቪኒያ ይበር የነበረ አውሮፕላን ተሳፋሪ ነበረና አውሮፕላኑ በመጥለፍ ወደ ዳላስ እንዲያርፍና $300,000 ገንዘብ፣ ሲጋራዎች፣ ምግብ፣ ፓራሹት፣ ቢላዎችን፣ ነዳጅ እና ሄልሜት ጠይቆ የነበረ ሲሆን ጥያቄዎች ተሟልተውለት ከስድስቱ የበረራ ሰራተኞች በስተቀር ሁሉም ተሳፋሪዎች ከአውሮፕላኑ ለቀው እንዲወጡ ፈቀደላቸው። ከዛም ፓይለቱ እንደገና እንዲወስደው አዘዘ። ከአራት ሰዓታት በኋላ አውሮፕላኑ ሜካኒካሊ ችግር አጋጥሞት ነበረና ወደ ኒው ኦርሊያንስ ለማረፍ ተገደደ። ለማረፍ ሲሞክር ፖሊሶቹ ተኩስ በመጀመራቸው አብራሪውን ወደ ሆንዱራስ እንዲሄድ አዞት፣ ወደዛ በሚሄዱበት ጊዜ ሂውማን በሌሊት ፓራሹቱን በማድረግ ገንዘቡን ይዞ ከፕሌኑ ላይ በመዝለል ጫካ ውስጥ በሰላም ያርፍና ለሳምንታት በጫካ ውስጥ ከቆየ በኋላ ሂውማን በሆንዱራስ የአሜሪካ ኤምባሲ እጁን ይሰጣል። የኩፐር ስኬታማ ጠለፋ የአቪዬሽን ደህንነት ለዘላለም ቀይሯል። ከኩፐር ጠለፋና ተከታታይ የአውሮፕላን ጠለፋ
ከተከተለ በኋላ የአቪዬሽን ባለስልጣንና የኤፍቢአይ በአሜሪካ ያገር ውስጥ በረራዎች ላይ ያለው ደህንነት ጠላፊዎች በጣም ቀላል መሆኑን ተገንዝበዋል። ችግሩን ለመከላከል የመጀመሪያዎቹ የወሰዱት እርምጃ አጠቃላይ የተሳፋሪ ሻንጣ ፍተሻ መጀመሩን በማስተዋወቅ ነበር። በእርግጥ አሁን ላይ ሆነ ስናየው ፍተሻ መጀመሩ አስገራሚ ሊሆን ይችላል። ነገር ግን ጉዳይ በ1973 ወደ አሜሪካ ፍርድ ቤቶች መሄድ ነበረበት። ምክንያቱም በወቅቱ የዩናይትድ ስቴትስ ያሉ ተሳፋሪዎች ፍተሻ የግል ሚስጥር ሊነካ የሚችል መብቶቻቸውን የሚጻረር እንደሆነ የሚያምኑ ስለነበር፣ በመጨረሻ ግን መንግስት ከተሳፋሪዎች ደህንነት አይበልጥም በማለት ህጉን ተፈጻሚ አድርጎታል። በተጨማሪም አብራሪዎቹ በተሳፋሪዎች በኩል ምን እየሆነ እንዳለ ማወቅ እንዲችሉ ሁሉም የፕሌኑ በሮች ላይ የሚያሳይ ቀዳ እንዲኖርሽ አድርጓል። የአቪዬሽን ፓይለት በበረራው የኋላ መቀመጫ ደረጃዎች እንዳይከፈት የሚያግድ ቫን የተባለ መሳሪያ ፈጥሯል። ይህ በመሰረቱ የአውሮፕላን መሃል በረራ ላይ በማይቻል መልኩ የአውሮፕላን ማረፊያ እንዲገባ ያደርግ ነበር። ህጉ እንደወጣ ብዙም ሳቀይ ጠላፊዎቹ ቀንሰዋል። ፐር አሁንም በህይወት ሊኖር ይችላል። በመጨረሻ ማስተር አውትሎ በተባለው የ2016 መጽሐፍ መሰረት አውሮፕላኑን የጠለፈው ሰው ሮበርት ራክተር ነበር። በቪየትናም ውስጥ የቀድሞ የአቪዬሽን አብራሪ ራክስተር የመጽሐፍ ርዕስ ጉዳይ ሲሆን፣ እጅግ በጣም ከባድ የበረራ ታሪኩ በኤፍቢአይ ካወጣቸው ከኩፐር መረጃዎች ጋር አስገራሚ ተመሳሳይነት ያለው ነው። እንደ አውሮፓውያን አቆጣጠር በ1978 ራክተር ሞቱን ለመዋሸት ሙከራ ያደረገ ሲሆን ከዛን ተያዘ። ነገር ግን ኤፍቢአይ በመጨረሻ ከወንጀል ጋር ቀጥተኛ ትስስር ለመፍጠር የሚያስችል በቂ የቁሳዊ ማስረጃ ማግኘት አልቻለም። ራክተር ራሱ ኩፐር መሆኑን አምኗል። ነገር ግን ኤፍቢአይ ውሸት ነው ብሎ ያስባሉ። ራክተር አሁንም ድረስ በህይወት አለ። ከመሞቱ በፊት ኩፐር ልናገኝ እንችላለን። በዲቢ ኩፐር ሚስጥራዊ ጉዳይ ላይ እንዲህ አይነት ነገር ሲከሰት ይህ የመጀመሪያ ጊዜ አይደለም ይላል የኤፍቢአይ ቃል አቀባይ። ስለተከታተሉን ከልብ እናመሰግናለን። መልካም ጊዜ ይሁንልዎ።